እንደምንዋላችሁ የተከብራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን ወደ ሰዓቱ ስፖርት ዜናዎቻችን አለፍ ነጻነጫን ያለውን እኛ አብራችን ቆዩ ለ2024 የፓሪስ ኦሎምፒክ ጨዋታ የማጣሪያ ምራግ ብሮች የሚጠብቁት የኢትዮጵያ ሴቶች ብሔራዊ ቡድን ተጋጣሚዎቹ ላይ ይተዋውቋል በግብፅ ካይሮ የእጣ ማውጣት ስነስርዓት ትናንት ሲከናወን በአፍሪካ ዙን የመጀመሪያ ዙር ልውሲዎቹ ከቻድ ብሔራዊ ቡድን ጋርም ተመድበል። እንደ ኢትዮጵያ እግር ኳስ ፌዴሬሽን መረጃ ሉሲዎቹ በመጀመሪያ ዙር ቻድን ማሸነፍ ከቻሉ በሁለተኛው ዙር በአፍሪካ የሴቶች እግር ኳስ የተሻለ ደረጃ ላይ ከምትገኘው የናይጄሪያ ብሔራዊ ቡድን ጋር ይጫወታሉ የመጀመሪያ ዙር ጨዋታ ከሐምሌት 3 እስከ 11 ባሉት ቀናት እንደሚከናወንም ታውቋል ፓሪስ ኦሎምፒክ ከአፍሪካ ዞን ሁለት ሀገራት ብቻ የሚወክሉ ይሆናል የ ሳምንት የቤትኪንግ የኢትዮጵያ ፕሪምር ሊግ ጨዋታዎች የሰዓት ማሻሻያ እንደተደረገባቸው አክሲዮን ማህበሩ አስታወቀ ከነገ ጀምሮ የ የሀያሰባተኛ ሳምንት ጨዋታዎች በሀዋሳ የሚደረጉ ሲሆን በከተማው እየጣለ ካለው ከባድ ዝናብ የተነሳ ጨዋታዎቹ የሰዓት ማሻሻያ እንደተደረገባቸው አክሲዮን ማህበሩ አስታውቋል በዚህም መሰረት 9 ሰዓት ይደረጉ የነበሩ ጨዋታዎች ወደ 7 ሰዓት እየተሸጋገሩ ሲሆን የ12 ጨዋታ ደግሞ ወደ 10 ሰዓት ተለውጧል ነገ ሲዳማ ቡና ከ ምንጭ ከተማ ቀን 7 ሲጫወቱ ቅዱስ ጊዮርጊስ ከለገጣፎ ለገዳዲ ቀን አስር ሰዓት ላይ ምራ ግብራቸውን ያከናውናሉ አርብለት አዋሳ ከተማ ከወላይታ ዲቻ 7 ሰዓት ድሬዳዋ ከተማ ከአዳማ ከተማ ቀን ቅዳሜ የኢትዮጵያ መድን ከኢትዮጵያ ቡና 7 ሰዓት በልቅጤ ከተማ ከፋሲል ከነማ ቀን እንዲሁም በመጨረሻ ሳምንት ጨዋታ ሀዲያ ኤሌክትሪክ መቻል ከባህር ዳር ከተማ ቀን ሰዓት ላይ ምራ ግብራቸውን ያደርጋሉ ኢትዮ ኤሌክትሪክ እግር ኳስ ክለብ ከአሰልጣኝ ስሞን አባይ ጋር ተለያየም ከሊጉ መውረዱን ያረጋገጠው ኢትዮ ኤሌክትሪክ የቡድኑ አሰልጣኝ የሆነውን ስሞን አባይን በማሰናበት ቀሪ ጨዋታዎችን በግብ ጠባቂ አሰልጣኝ እንደሚመራ ማሳውቋል በኢትዮጵያ እግር ኳስ ጥሩ ስም ካላቸው ክለቦች መካከል አንዱ የሆነው ኢትዮ ኤሌክትሪክ በ2011 ከፕሪሚየር ሊጉ ከወረደ በኋላ ነበር በያዝነው አመት ዳግም መመለስ የቻለው ክለቡ ከታችኛው የሊግር ርከን ካሳደገው አሰልጣኝ ክፍሌ ቦልተና ጋር ከሰባተኛ ሳምንት በኋላ መለያየቱ ይታወሳል የአሰልጣኝ ክፍሌ ቦልተና አንስንብት ተከትሎ ረዳት አሰልጣኙ ገዛኝ ከተማ የዋና አሰልጣኝነት ድርሻ በመውሰድ ሁለተኛ ዙር የመጀመሪያ ሳምንታት ድረስ ክለቡንም መርቷል ነገር ግን ክለቡ ገዛኝ ከተማን በማሰናበት የቀድሞውን የድሬዳዋ ከተማ አሰልጣኝ ስምሆን አባይን መሾሙም አይዘነጋም ኢትዮ ኤሌክትሪክ እስከ 26ኛ ሳምንት ድረስ በአሰልጣኝ ስምሆን ሲመራ ቆይቶ በመጨረሻ መሰልጣኙን ከኃላፊነት በማንሳት በምትኩ የግብ ጠባቂ አልጣኝ የሆነውን ቀጣ ሙሉን የመጨረሻ 4ት እንዲመራ መሾሙን አሳውቋል ኢት ኤሌክትሪክ ከሳምንታት በፊት የሆቴል ወጪ ለመቀነስ በማሰብም የተወሰኑ ተጫዋቶችን ማሰናበቱም ተሰምቷል ለአታኪ ፉትቦሉ የባልና ስፖርት ሚኒስቴር ቀጄላ መርዳሳ ከሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ሙስጠፊ መሐመድ ጋር በክልሉ ስፖርት እንቅስቃሴ ዙሪያ ውይይት አደረጉ የሶማሌ ክልል ርዕሰ መስተዳደር ሙስጠፊ መሐመድ በውይይቱ ወቅት እንዳሉት ስፖርት ከመዝናኛነት ባሻገር ለፖለቲካና ኢኮኖሚ መሰረት መሆኑን ጠቁመው የክልሉ ስፖርት ለማስፋፋትና ለማልማት በትኩረት እየሰራ መሆኑን ገልጿል በክልሉ ባሉ ዞኖች አራት ስታዲየሞች ና አንድ ሁለገብ የወጣቶች ማዕከል እየተሰራ መሆኑንም አብራርተዋል በተጨማሪም የጅግጅጋን አለም አቀፍ ስታዲየም ግንባታ በቀጣይ ዓመት ለማስጀመር ቅርታ ተይዞ እየተሰራ መሆኑን አስታውቋል የክልሉን ስፖርት በማጠናከር በአጭር ጊዜ ውስጥ ክልሉም በብሔራዊ ሊጎች በተለይም በፕሪምየር ሊግ የሚወክል ተወዳዳሪ ክለብ ለማፍራት በትኩረት እየተሰራ መሆኑንም አቶ ሙስጠፊ ገልጿል ስፖርትን ለሰላም ከማዋል አንጻርም የምስራቅ ኢትዮጵያ ተጎራባች ክልሎች ጋር የስፖርት ውድድርና ፌስቲቫል ለማዘጋጀት እጥረት ይደረጋልም ብለዋል የባልና ስፖርት ሚኒስትሩ አቶ ቀጅላ መርዳሳ በበኩላቸው የሶማሌ ክልል እያካሄደ ያለው አነስተኛ የስፖርት ማዞትሪያ ግንባታ ልምድ የሚወሰድበት በጎ ተግባር መሆኑንም ገልጿል የስፖርት ልማት ዘርፍ ሚኒስተር ዴታ አምባሳደር መስፍ ንጨርነት የሶማሌ ክልል ሰፊ ወጣቶች ያሉበት የአየር ንብረቱ ለስፖርት ተስማሚና ተክለቁ መናቸው ለስፖርት እንቅስቃሴ የሚመች ወጣቶች መገኛ በመሆኑ በአገር አቀፍና በዓለም አቀፍ ደረጃ ተወዳዳሪና ውጤታማ ስፖርተኞችን ለማፍራት በዘመናዊና ሳይንሳዊ ዘዴት የታገዘ ስልጠና ሊሰጥ ይገባል ብለዋል በውይይቱ መጨረሻ በጅግጅጋ ከተማ የሚገኙ የስፖርት ማዘውተሪያዎች ተጎብኝተዋል የኢትዮጵያ ስፖርት አካዳሚ ስምንተኛ ሀገር አቀፍ የስፖርት ሳይንስ ጥናትና ምርምር ጉባኤ ተካሄደም የስፖርት ጥናትና ምርምር ውጤቶችን ከመጠቀም አኳያ የሚመለከታቸው አካላት ውስንነት እንዳለባቸውም ተጠቅመዋል አለም ቦታ ሳይንሳዊ ጥናቶች በስፖርት ዘርፉ ላይ የአመለካከት ለውጥና እድገት ማምጣት አለበት በኢትዮጵያ የስፖርት ችግር የሚፈታው በጥናትና ምርምር ነው ብለን እናምናለን ኮሚቴ በማቋቋም አይደለም ወይም ግምገማ በመቀመጥ አይደለም የኢፌድሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ ይህንን ሲናገሩ በኢትዮጵያ የስፖርት ጥናትና ምርምር ግኝቶችና ውጤቶችን ከመጠቀም አኳያ ክፍተት መኖሩን በዙሪያ ገብ መጠቆማቸውም ነው እርሳቸው ይህንን የተናገሩት የኢትዮጵያ ስፖርት አካዳሚ ባሰናዳው ስምንተኛው አገር አቀፍ የስፖርት ጥናትና ምርምር ጉባኤ ወቅት ነው ለሁለት ቀናት በፈጀው ሲምፖዚየም ላይ ሚኒስትሩን ጨምሮ ከፍተኛ የመንግስት አመራሮች ምሁራን የስፖርት አመራሮችና ጥሬ የተደረገላቸው እንግዶች ተገኝተዋል በአዋጅ ተሰጠው ስልጣን መሰረት ለሀገር ይበጃሉ ስፖርቱን ያሳድጋሉ የተባለላቸው ጥናትና ምርምሮችን እያካሄደ የሚገኘው የኢትዮጵያ ስፖርት አካዳሚ 203 ዓ ም ላይ ከተቋቋመ አንስቶ የዘንድሮውን ጨምሮ ለስምንት ዓመታት በተካሄዱ ስምንት የጥናትና ምርምር ጉባኤዎች የቀረቡ የጥናትና ውጤቶችን አሳትሞ ለሚመለከታቸው አካላት አሰራጅቷል የስፖርት ጥናትና ምርምር ግኝቶችን ቀምሬ ውጤት አስመዝግቢያለሁ ይሁንና የባለድርሻ አካላት ቅንጅታዊ አሰራርና አመለካከት ላይ ውስንነት አለ ይላል የኢትዮጵያ ስፖርት አካዳሚ ከጥናትና ምርምር ያገኘነው ነገር ብዙ ነው አኔ በስልጠና ላይ ብዙ ተምረናል ስልጠናዎቻችን እናጠናለን እኛ አካዳሚ ውስጥ የሚሰጥ ስልጠና የተለየ ስልጠና ነው ማሳያዎቹም ውጤቶቻችን ናቸው በአጭር ጊዜ ውስጥ እኛ አካዳሚ ውስጥ የሚሰለጥኑ ልጆች ያለ ኦሎምፒክ ይደርሳሉ አሁን ኛ ሰለጥ ግን ሲኒየር ኦሎምፒክ ላይ ለምሳሌ ቶኪዮ ኦሎምፒክ ላይ ሄደው ውጤት መምጣት ይችላሉ የስልጠና እቅድ ዝግጅት ምን እንደሚመስል እንዴት ኢንዲቪጁዋል ፕላን እንደምንጥል እንዴት ለአንድ ሰው ነው እኛ ቅድ የምንጥለው በጅምላ እንጥለው አንድ አትሌት አራት ዓመት የሚቆይ ከሆነ ለአራት ዓመት በየአመቱ ምን ይሰራል ምን ላይ ደርሳል መጨረሻ ኦሎምፒክ ላይ ምን ሊደርስ ይችላል ብለና ፕላን የምናደርግ ሶ በክለብ ያላቸው አሰልጣኞች ነው ስፖርት ከጥናት ውጭ ከምርምር ውጭ እንደሆነ ማሰብ አለ ይሄ አመለካከት ክፍተት ነው ሁለተኛ በዚህ ላይ ደግሞ ተባብሮ ያለመስራት ባለ ድርሻ አካላት ተቀናጭተው አይሰሩ አካደሚክ ዩኒቨርሲቲዎች ጋር በጣም በቅርበት ነው ምንሰራ ልክ በዛ ደረጃ ደግሞ ተቀባዩ የስፖርት ኢንዱስትሪ የተወሰኑ ፌዴሬሽኖች ሳይሆኑ ሌሎች ጋር መድረስ አለብን በዛ ደረጃ ያሉ ውስንነቶች አሉ ግን ያንን ከአመለካከትም ባለፈ የምናቀርበው ወርክሾፕ እኛም ጋር ፊዚብል የሆነ ለውጥ እንድናሳይ በዛ ደረጃ መስራት አለብን ብለን እየሰራ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴታ አምባሳደር መስፈንቸርነት ፖሊሲዎችን ጥናትና ምርምሮችን ተግባራዊ ከማድረግ አንጻር ችግሮች እንደሚስተዋሉ ያስረዳሉ ብሔራዊ ስፖርት ማህበራት እንዲያውም ክልሎች የጥናትና ምርምር ውጤቶችን የመጠቀም ባህላቸው ደካማ ነው የጥናት ምርምሮችን ጨምሮ በአጠቃላይ ሀገሪቱ በስፖርት ዘርፍ ያካሄድ ናቸውን የስፖርት ሪፎርም እና ጥናት ምክር ሀሳቦች ተግባራዊ ማድረግ ችግር ይታያል አካዳሚዎች ክልሎች ብሔራዊ ፌዴሬሽ ደግሞ ፖሊሲ ሪፎርም ጥናትን ተግባራዊ ማድረግ ሀላፊነት አለባቸው ይሄ ደግሞ የሚገለጸው በየአመቱ በሚዘጋጁ እቅዶች ውስጥ መንጸባረቅ አለበት ስለዚህ አሁን ማድረግ የሚገባን ይሄን ማስተሳሰር ነው ይሄን እናስተሳስራለን በዚህ ውጤታማ የሚሆኑ ስፖርት ይቀጥላል በዚህ ስፖርተኛ የማይሆን ራሱ በራሱ እየመከነ ይሄዳል በኢትዮጵያ ስፖርት ማብራት እና በመንግስትና መንግስታዊ ባሉን ዘርፎች የጥናትና ምርምር ውጤቶችን ከሸልፍ ባለፈው ሁኔታ መጠቀም እንዳለባቸው በደንብ በጥቅ ማሳሰብ እንፈልጋለን አካዳሚው በጉባኤው ላይ የጥናትና ምርምር ስራዎችን በቴክኖሎጂ በማዘመን አለም አቀፍ ተወዳዳሪ ተደራሽ ለማድረግ ይረዳ ዘንድ የኢትዮጵያ ስፖርት ሳይንስ ጆርናል ደረገጽን ገጽን በይፋ አስመርቋል አሰልጣኝ ኢምብራኑ ግዜው በሸኖ ከተማ የታዳጊዎች የእግር ኳስ ፕሮጀክት ከፈተ ፕሮጀክቱ የታለመለትን ውጤት እንዲያስገኝ ባለድርሻ አካላት ቀጣይነት ያለው ድጋፍ ማድረግ እንዳለባቸውም ተገልጿል ዮሴፍ ሽምዬ ከ1990ዎቹ ጀምሮ ላለፉት 24 ዓመታት የሴቶች እግር ኳስ አሁን ያለበት ደረጃ ላይ እንዲደርስ ትልቅ ሚናን ተጫውቷል ከየካ ክፍለ ከተማ እስከ ኢትዮጵያ ንግድ ባንክ በዘለቁ የአሰልጣኝነት ሕይወቱም 24 ዋንጫዎችን አሳክቷል ዘንድሮ ከኢትዮጵያ ንግድ ባንክ ጋር ለስድስተኛ ጊዜ የሊጉ ሻምፒዮን የሆነው አሰልጣኝ ብርሃኑ ግዛው ሉሲዎቹን በማሰልጠንም ሀገሩን አገልግሏል አሁን ደግሞ በተወለደበት የሰሜን ሸዋ ዞን ሸነው ከተማ የታዳጊዎች ፕሮጀክትን በመክፈት ስራ አስጀምሯል የፕሮጀክቱ መከፈት በይፋ በተበሰረበት መርሃ ግብረም አባገዳዎች የከተማው አመራሮች አሰልጣኞች ተጫዋቾችና ሌሎች የክብር እንግዶች ተገኝተዋል ወደ ትውልድ ሀገር ሄደ እንዲ ነገሮች መስራት እጅግ በጣም ደስ ይላል እኔ በጣም ኩራት ተሰምቶኛል ምክንያቱም እንቀናለን ብዙ ጊዜ ሳዲዮ እንዲያደረገ የሆነ አካላ እንዲያደረገ ሆስፒታል ይሰራሉ ምናልባት ሆስፒታሉን መስራት ባንችል ሆስፒታልን እንዳይሄዱ እና ጤንነታቸውን እንዲጠብቁ ነገ ደግሞ ለሀገራቸው ውጤታማ እንዲሆኑ ማድረግ ነው እና ይሄ ደግሞ እጅግ በጣም ደስ ብሎኛል ፕሮጀክቱ ና ወንድና 22 ሴት ታዳጊዎችን ያቀፈም ሲሆን ሰልጣኞቹም ነገ ትልቅ ደረጃ ላይ መድረስን አለመው እየሰሩ ነው ሳድግ እንጀራ የሆነለ ነገ ና በዚህ በብርሃኑ ፕሮጀክት ላይ የእሱንም ስም አስጠራለሁ እና ቤተሰቦችንም አግዛለሁ እንደ ኦሮሚያ ሊግ እጄ መወዳደር እፈልጋለሁ ና ሀገሬ ማስጠራትም እፈልጋል በኦሮሚያ ሊግ በብሄራዊ ሊግ በሱፐር ሊግ በፕሪሚየር ሊግ ከተማዋን በወንዶችም በሴቶችም በትልቅ ደረጃ እንድትደርስ ህልሜ ነው እና በትልቅ ደረጃም ደግሞ እንደሚያደርሷት ተስፋ አደርጋለሁ ከላይ ያሉ አመራሮች ካገዙ በትልቅ ደረጃ እንደምንደርስ እርግጠኛ ነኝ በእግር ኳሱ ማደግ የሚቻለው እንደዚህ አይነት ፕሮጀክቶች ላይ ሲሰራ ነው ያሉት የዕለቱ የክብር እንግዶችም ሁሉም ባለድርሻዎች ድጋፋቸውን በማድረግ ፕሮጀክቱ ለፍሬ በቃም ጠይቀዋል እኛ ከየሰፈሩ ተለቅመን የመጣ ነው እንደዚህ የሆነ ፕሮጀክት ምናምን ኖረው አይደለም እነዚህ ግን አንድ ላይ ሆነው መስራት ለራሳቸው የሚጠቅማቸው ምንድን ነው ለሀገር የሚጠቅማሉ ለክለቦች የሚጠቅማሉ በአንድ አይነት አስተሳሰብ ነው የሚያድጉት በአንድ አይነት አሰልጣኝ ነው የሚሰለጥኑት እና የተሻለ ነገር ያሳያሉ ብዬ አስባለሁ ከኛ የበለጠ ማለት ነው በየእድሜያቸው ካታጎሪ ቴክቲክንም ቴክኒኩንም አካል ብቃቱንም ስለ ድቦናውንም በደንብ እየተማሩ ስለሚመጡ ወደ ክለብ ሲሄዱ ወደ ኢትዮጵያ ብሔራዊ ቡድን ተመርጠው ሲሄዱ ጠንካራ ብሔራዊ ቡድን መመስረት ይቻላል ብርሃኑ አሁንም አሻራውን እዚ ያኖሮታል ነገ ሀገር የሚገነቡ ሀገርን የሚያስጠሩ የኢትዮጵያን ባንዲራ ከፍ አድርገው የሚያውለበልቡ ስፖርተኞችን ስለሆነ የሚፈራ የሁሉም ሀላፊነት ሊሆን ይገባል የከተማ አስተዳደሩም እኚህ ታዳጊዎች ላይ መስራት ሀገር ላይ መስራት ነውና የሚጠበቅብኝን ድጋፍ ሁሉ አደርጋለሁ ብሏል ለነገ ሀገር ተራካቢዎች ውለታ መዋል ለሀገር ውለታ እኛም እንደ ከተማ አስተዳደሩ ሀላፊነት አለብን የሚያስፈልጉ ማቴሪያሎችን ቁሳቁሶችን ማሟላት ምቹ ስፍራ ለነሱ ማዘጋጀት የስልጠና ሚሆን አንዳንድ ኤክሰርሳይዝ የሚያደርጉበትን ቦታ ስታዲየም ማዘጋጀት ብዙ ስራዎች ከኛ ይጠበቃሉ ከህዝብ ጋር በመሆን በሂደት እሱ የምናሟላ ይሆናል ማለት ነው በፕሮጀክቱ ማስጀመሪያ መርሃ ግብር ላይ በከተማ አስተዳደሩ በወጣቶችና ስፖርት ቢሮ እንዲሁም በአሰልጣኝ ብርሃኑ ግዛው መካከል በጋራ ለመስራት የሚያስችል የስምምነት ሰነድም ተፈርሟል በስነ ላይ የተገኙ የክብር እንግዶችም በሙያቸውና በገንዘባቸው ፕሮጀክቱን በማገዝ ለውጤት እንዲበቃ እገዛ እንደሚያደርጉ ቃል ገብተዋል የተከበራችሁ ተመልካቾቻችን ዛሬ ምሽት በሮማና ሴቪያ መካከል የሚደረገውን የአውሮፓ ሊግ የፍጻሜ ጨዋታን ጨምሮ ሌሎች የስፖርት ዜናዎችን በስባሰቱ ሰዓቱ የኢቲቪ መዝናኛ ቻናላችን ወደ እናንተ እንደርሳለን መልካም